ሰላም ተነስተልኝ የተወደዳችሁ የቶም ቱብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደናንተ ማድረሳችሁናል። የመጀመሪያው መረጃ አስደሳች መረጃ ነው። 357 ዜጎች ከሳኡዲ አረቢያ ወደ አገር ቤት ተመልሰዋል። ዝርዝር መረጃውን ማድረሳችሁናል። ሌላው እንግዲህ ስድስት እህቶቻችን በአስደሳቻቸው ደመወዝ ሳይከፈላቸው ቆይቶ ነበር። ነገር ግን አሁን ደመወዛቸውን ተቀብለዋል። እንዴትና የት የሚለው መረጃ ወደናንተ አደርሳችኋለሁ። እስከመጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ ወደ ዋናው ጉዳይ ከመግባቴ በፊት እንደሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን ሰብስክራይብ አድርጉት። ቶማስ ባላለው የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሐሳቦች የሚተላለፉበት የዩቲዩብ ቻናል ነው። እሺ የተወደዳችሁ የቶም ቲዩብ ቤተሰቦች በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደተከስኩት እንግዲህ ሁለቱም መረጃዎች መልካም የሚባሉ መረጃዎች ናቸው። ደስ የሚል መረጃ ነው። የመጀመሪያው 357 ዜጎች ከሳኡዲ አረቢያ ወደ አገራቸው ተመልሰዋል። ሌላው እንግዲህ መረጃ ደግሞ እንደዚሁ ስድስት እህቶቻችን በአሰሪዎቻቸው ደመወዝ ተከልክለው ነበረ። ነገር ግን አሁን ደመወዛቸውን አግኝተዋል። ዝርዝር መረጃውን መልስበት ይሆናል። 357 ኢትዮጵያውያን ዛሬ ከሳኡዲ አረቢያ ሪያድ ወደ አገራቸው ተመልሰዋል። ዜጎች ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ጀነራል መስፍን ገብረ ማርያምን ጨምሮ ጉዳዩ የሚመለከታቸው ከፍተኛ የሥራ ኃላፊዎች አቀባበል አድርገውላቸዋል። ከዛሬዎቹ ተመላሾች ውስጥ 262ቱ ሴቶች ሲሆኑ 95ቱ ደግሞ ህፃናት ናቸው። ይህ መረጃ ያወጣው የውጭ ጉዳይ ሚኒስቴር ነው። ጉዳዩን ቶም ቤተሰቦች እንግዲህ ባለፈው ሳምንትም እንደዚሁ የገቡ አሉ። ነገር ግን የሳኡዲ አረቢያ የሚገኙ ወንድሞቻችን እህቶቻችን ችግር በጣም በጣም በርካታ ነው። በእርግጥ ትንሽ የተወሰነ ሰዎች ሲገቡ ደስ ይለናል። አንድም ሰው ሲገባ መልካም ነው፣ ደስ ይላል። ነገር ግን ያ ብቻ አይደለም። በጣም በርካታ ወንድሞቻችን እህቶቻችን አሁንም እስር ቤት ውስጥ ነው የሚገኙት። በተለይ ወንድሞቻችን በጣም የተለያዩ ቪዲዮዎችን ፎቶዎችን በሶሻል ሚዲያ አይታችኋል። በጣም በችግር ውስጥ ነው የሚገኙት። ዛሬም አንድ መረጃ ወጥቶ ነበረ። ጋዜጠኛ ኤልያስ መሰረት በፌስቡክ ገጹ ባወጣው እንግዲህ እንደ መረጃው መሰረት ለሚዲያዎች ተናግሯቸዋል ተብለን የአየር ማቀዝቀዣ ተዘግቶብናል ነው ያሉት። በሳኡዲ እስር ቤት የሚገኙ ኢትዮጵያውያን ከነገሩኝ ብሎ ያወጣው መረጃ በቅርቡ አምነስቲ ኢንተርናሽናል በሳኡዲ እስር ቤት ያሉ ኢትዮጵያውያን ሁኔታ አስመልክቶ ያወጣውን ሪፖርት ተንተርሶ ለኤፒ የጻፍኩትን ጨምሮ በርካታ ዓለም አቀፍና የሀገር ውስጥ ሚዲያዎች ጉዳዩን ዘግበውታል። እኔ በሰራሁት ዜና ላይ ስሙ እንዲሁም ያለበትን ቦታ ሳይጠቀስ ያናገርኩት ግለሰብ ዛሬ በጠዋቱ በድብቅ ይዞት በሚገኘው ስልክ ደውሎልኝ እንዲህ አለኝ ይላል። በቅርብ ቀናት ያለንበት ሁኔታ ጭራሽ እየባሰ ነው። ለሚዲያ ተናግሯቸዋል ተብለን የአየር ማቀዝቀዣ ኤሲ ማለት ነው ኤር ኮንዲሽኒንግ ተዘግቶብናል ብሏል። በዚህ ላባችን ከጣሪያው ዝናብ እንደወረደ ይገኛል ብሏል። ልክ እንደ ዝናብ ማለት ነው የሙቀቱ የላቡን ሁኔታ ሲያስረዳ፣ እንግዲህ አንድ ቤት ውስጥ 350 አካባቢ ነበርን። አሁን በየቀኑ የሰው ቁጥር እየጨመሩብን ይገኛሉ ብሏል። ከኤምባሲ ጋር በተያያዘ እንግዲህ የኤምባሲ ሰዎች ሲመጡ ብዙም አያናግሩንም። የሌሎች ሀገራት ኤምባሲዎች ግን ችግራቸውን ሰምተው የቁሳቁስ ድጋፍ ይዘው ይመጣሉ። ችግራችን ለመንግስትም ለህዝብም አሳውቅልን ብለዋል። ውድ የቶምቲም ቤተሰቦች እንግዲህ በጣም በጣም ያሳዝናል። ወንድሞቻችን ያሉበት ሁኔታ በጣም ከባድ ነው። እንደሰማችሁት እንግዲህ ለሚዲያ ተናግራችኋል ተብሎ ነው እንግዲህ የሳኡዲ አረቢያ መንግስት በወንድሞቻችን በአያያዝ እስር ቤት ውስጥ እንግዲህ እስከ 350 ሰው በዚህ ሙቀት አስቀምጠው እና በርካታ ችግሮችም ሌሎች ችግሮች አሉ። ይህን እንግዲህ የዩናይትድ ኔሽን እንዲሁም የሁማን ራይት በጣም ክፉኛ ኮንነውታል። ባለፈው ሳምንት በቶም ቲዩብም ይህንን መረጃ አቅርቤላችሁ ነበረ። እንግዲህ ከዚህ ጋር ተያይዞ በጣም በዚህ ነገር በእናንተ ምክንያት ነው እንግዲህ ይሄ ሁሉ ውርጅብን የወረደብን አይነት ነገር ነው። ስለዚህ ኮንዲሽኒንግ ኤሲውን ዘግተውባቸው በጣም በችግር ውስጥ ነው የሚገኙት። ላባችን ልክ ዝናብ እንደዘነበ አይነት ያህል ነው፣ ያን ያህል ነው እንግዲህ እንትኑን ሲገልጹት። ያው ታውቁታላችሁ እንግዲህ አረብ ሀገር ያለን ሰዎች እናውቀዋለን። ያለ ኤሲ 5 ደቂቃ መቀመጥ አይቻልም በዚህ ሙቀት። ስለዚህ እነዚህ ደግሞ እንኳን ሙቀት አይደለም ውጭ ሙሉ ለሙሉ ቀዝቃዛ እንኳን ቢሆን አንድ ሰው 350 ሰው ምናምን በትንሽ ሩም ውስጥ ተፋፍጎ ሲቀመጥ የሚፈጥረው የአየሩ ኤር ሰርኩሌሽን አይኖረውም።
ስለዚህ አስቡት ሙቀቱን በዛ ሙቀት በአረብ ሀገር ሙቀት ከዛ ላይ ደግሞ ወደ 300 የሚሆኑ አንድ ክፍል ውስጥ ተዘግቶባቸው መቀመጥ ይሄ የግፍግፍ ነው እንግዲህ በተደጋጋሚ እኔም በቻልኩት አቅም ለወንድሞቼ ድምጽ ለመሆን እየሞከርኩ ነው ለእህቶቻችንም ድምጽ ለመሆን እየሞከርን ነው ይሄንን ሁላችሁም ሼር ያደረጋችሁ ለሌሎች እንግዲህ ሼር አድርጉት በጣም ጫና ማድረግ ይኖርብናል የኢትዮጵያ መንግስትም አስፈላጊውን ቅድመ ዝግጅት አድርጎ ወንድሞቻችን እንዲገቡ የግድ ማድረግ ይኖርበታል እንግዲህ በቅርቡ ተስፋ ላይ አስባለሁ በግሌ ምክንያቱም ይሄ ጫና በእኛና በእናንተ ብቻ የተወሰነ አይደለም በጣም ከባድ ደረጃ ደርሷል በዩናይትድ ኔሽን በሂውማን ራይት ደረጃ ደርሷል የሳውዲ መንግስት ላይ ከፍተኛ ጫና እየደረሰበት ነው ስለዚህም በርግጠኝነት መፍትሄ ያገኛል ብዬ አስባለሁ ስለዚህም እንግዲህ በዚህ በኩል سنደሰት በዚህ በኩል ደግሞ ምናዝንበት ሁኔታ ነው ያለው ምክንያቱም 357 ዜጎች ዛሬ ከሴቶቻችን ከልጆቻቸው ጋር ሲገቡ በጣም ደስ ይላል ምክንያቱም ተቸግረው የነበሩ አንድ ነፍስ አንድ ሰው አረፍ ሲል የሚያስደስት ነው እንደዚህ ጋር በዚህ በኩል ደግሞ የወንድሞቻችን ነገር ያሳስበናል ዞሮ ዞሮ እንግዲህ ያው ድምጽ ከመሆን ወዳና እንድንም ይሄ ነው ያለው ሁኔታ እሺ ከታዩ መረጃ መግቢያ ላይ እንደተከስኩት እንግዲህ መልካም መረጃ ነው ደስ የሚል መረጃ ነው ስድስት እህቶቻችን የለፉበትን ገንዘብ አስተሪዎቻቸው ወይም ደግሞ ማዳም አልከፍልብላቸው ነበር ነገር ግን ኢምባሲው እንዲከፈላቸው አድርጓል የት ነው እንደምትሉ እርግጠኛ ነኝ ኩዌት ነው እንግዲህ የኩዌት ኢምባሲ የኢትዮጵያ ኢምባሲ በኩዌት ባወጣው መረጃ መሰረት ኢምባሲው የደመወዝ ክልከላ ለገጠማቸው 6 ዜጎች ክፍያ እንዲፈጸም አደረገ ብሏል እንደ መረጃው መሰረት በኩዌት የፌዴራል ኢምባሲ በኩዌት ሀገር በቤት ሰራተኛነት ሲያገለግሉ የነበሩና ከአስተሪዎቻቸው ጋር በተፈጠረ አለመስማማት ከሁለት እስከ 4 ወር የሰሩበት ደመወዝ ያልተከፈላቸው 6 ኢትዮጵያውያን ዜጎች ደመወዛቸው እንዲከፈላቸው ማድረግ ችሏል ብሏል ዜጎቻችን በተለያየ ጊዜ ወደ ኢምባሲ ቀርበው ለሚመለከተው የቆንስላ ድርጅት ክፍል ሰራተኞች የሰጡትን ጥቆማና ማመልከቻ መነሻ በማድረግ ከአስተሪዎቻቸው ጋር በተደረገ ድርድር የመስማማት ስራ በድምሩ የኩዌት ዲናር 1810 የኩዌት ዲናር ነው የተከፈላቸው ይህ ማለት እንግዲህ በዛሬው አሁን በኩዌት ምንዛሬ አንድ የኩዌት ዲናር በኢትዮጵያ በብር سنቀይረው ወደ 121 አካባቢ ነው የሚመጣው ስለዚህም በአጠቃላይ የተከፈላቸው ወደ 184620 አካባቢ የኢትዮጵያ ብር ይደርሳል ማለት ነው ስለዚህ ኢምባሲውም እንዲከፈላቸው ማድረግ ተችሏል ብሏል ኢምባሲው ከሌሎች ባለድርሻ አካላት ጋር በቅንጅት በመስራት የዜጎችን መብትና ደህንነት ለማስጠበቅና የሚደርስባቸውን የመብት ጥሰት ለመከላከል የሚያደርገውን ጥረት አጠናክሮ የሚቀጥል ይሆናል ብሏል ስለዚህም ውድ የቶምቱም ቤተሰቦች እንግዲህ በተለያየ አገራት የምትኖሩ በዱባይ ዩኤኢ ውስጥ ማለት ነው እንደዚሁም በሳውዲም በሊባኖን እንደውም በጣም ትልቁ ችግር በተለይ ከደመወዝ ጋር የተያዘ በአሁን ሰዓት ያለው ችግር በቤሩት የሚገኙ እህቶቻችን ናቸው እስከ 9 ወር እስከ 8 ወር የሰሩበትን ከዛ በላይ የሚሰሩበትን ደመወዝ ጭራሽ አልተቀበሉም ከዛ በፊት የኢኮኖሚው ክራይስ ነበረ ችግር ነበረ ከዛ በኋላ ደግሞ የኮሮና መጣ ከዛ ደግሞ ይሄ ፍንዳታ ተከስቶ ደመወዛቸውን አልተቀበሉም በርካቶች ናቸው ይሄ ችግር እንግዲህ በኩዌት ብቻ አይደለም በሁሉም ቦታ እርግጠኛ ነኝ ይሄን የምትሰሙ የዚህ አሁን ያልተከፈላችሁ እህቶች በርግጠኝነት ትኖራላችሁ ስለዚህም እንደዚህ ችግራችሁን እንግዲህ ለኢምባሲ በማሳወቅ በተለይ ከአስተሪዎቻችሁ ጋር ባለመግባባት እንደዚህ አይነት ደመወዝ ያልተከፈላችሁ ካላችሁ እና ሁኔታቸው ማይከፍሉ ከሆነ እና በጣም ረጅም ጊዜ ከሆነ በቀጥታ ለኢምባሲው ሪፖርት ማድረግ ይኖርባችኋል ስለዚህ ገንዘባችሁ የምትቀበሉት በኢምባሲ በኩል ብቻ ነው እንግዲህ አንዳንድ ጊዜ አንድ ወር ሁለት ወር ልታልፉት የምችሉበት ሁኔታ ይኖራል ሰጣችኋለሁ ምናምን በሚባል ሁኔታ ነገር ግን በርካታ ወራት ከሆነ ኢምባሲ በየምትኖርበት ሀገር ኢምባሲያችሁን በማነጋገር ይሄንን ገንዘባችሁን መቀበል ይኖርባችኋል ከዚህ ጋር ተያዘ እንግዲህ ለወደፊቱ ሰፋ ያለ አንድ ፕሮግራም እንዴት አድርጋችሁ ገንዘባችሁን የምትቀበሉበትን መንገድ ኢምባሲው ዲቴል ኢንፎርሜሽን በመጠየቅ ወደ እናንተ ማቀርብላችሁ ይሆናል ስለዚህ ውዴቱም ቤተሰቦች እንግዲህ የዛሬ መረጃዎች እነዚህ ናቸው ጥያቄ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ መልሳለሁ በተቻለኝ መጠን እንደዚሁም እንግዲህ ለሚገባቸው ሰዎች ሼር አድርጉት እንደተለመደው
ቪዲዮን ላይክ ያደረጋችሁት ውጡ። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።